በበዓላትና ዝግጅቶች ወቅት በሃገር ባህል አልባሳት ማጌጥና መዋብ የኢትዮጵያውያን ባህል ነው። በተለይም በአዲስ ዓመት ህብረተሰቡ እነዚህን አልባሳት በብዛት ይጠቀማል። ይሁን እንጂ አሁን የአልባሳቱ ዋጋ እየጨመረ በመምጣቱ ተጠቃሚዎች ለመግዛት መቸገራቸውንም ይገልጻሉ። በአዲስ አበባ ከተማ በሽሮ ሜዳ አካባቢ የሃገር ባህል አልባሳትን በመሸጥ የሚተዳደሩ ነጋዴዎችና አልባሳት ተጠቃሚዎች አሁን የአልባሳቱ ቅርጽና ዲዛይን እየተሻሻለ መምጣቱን ይገልጻሉ። አሁን አልባሳቱ ፋሽን እየሆኑ ስለመምጣታቸው የምትናገረው አዝመራ ዘለቀ የህፃናትና የአዋቂ የወንዶች ባህል አልባሳት በተለያዩ አይነቶች እያዘጋጀች ለግብይት እንደምታቀርብ ትናገራለች። የወንዶች ደግሞ ማቴሪያላቸው ይለያያል። በማድረቂያ ያለ ማድረቂያ ብለን እንሰራለን። እስከ 4000 ብር እስከ 5000 ብር እንሰራለን። ለምን ሙሉ እስከ ጫማ እስከ ምን ስለሚፈልጉ አሁን ብዙ ዘመናዊ ነገሮች ስለመጡ ወንዶችም ብዙ ለባሾች አሉ። እንደሚመጣልህ አቅሙ እንደፈቀደ እንሰራለን። የህፃናት ከፍተኛ 1000-1500 ከዛ በላይ ለምን ቢትሰም አይደፍርም። እስከ 600 ብር እስከ 500 ብር ዝቅተኛው ማለት ነው። እንዳዝመራ ሁሉ ሌሎች ነጋዴዎች እንደሚሉትም የአልባሳቱ ዲዛይን እያማረ ቢመጣም ከዋጋ አንጻር ግን ከፍተኛ መሆኑን ይናገራሉ። ለቀሚሶች አሉ፣ ባህላዊ ነገርም አለ፣ የቤት ጌጣጌጥ ቅርጻ ቅርጾች አሉ፣ ያሸንዳ ባህል ሁሉንም ነው የምንይዘው። ስለዚህ ያው የሚፈልገው በሙሉ ኔጋ ይጣፋም በያስባለ። ያው የአበሻ ልብሶች ያው ትንሽ የተወሰነ መልኩ ጨምረዋል። ክርም በጣም ስለጨመረ ከሁሉም አንጻር ከበፊቱ ትንሽ ጨምሯል። ገበያው ደግሞ ይንታከላል ለሚባልም አይደለም፣ ቀዝቃዛ ነው። ያው ምርት እዚሁ ይመረታል። አብዛኛውን የሚሰሩት እዚሁ የሽሮ ሜዳ ምርቶች ናቸው። ሸማኔም ሁሉም ነገር ሰላል። የተለያየ ሀገር ባህል ልብሶች ለህፃናት፣ ለአዋቂዎች፣ ለወንድ ለሴት የተለያዩ አሁን አዲ አበባ የሚባለው ቀሚስ በተለያየ ጨርቅ አለ። አንደኛ በመነለው እኛ ለምሳሌ በመነን ከሆነ እስከ 3000 ብር እንሸጣለን። እንሽ የተባለ ያው 1200 ብር። ማቴሪያል ሲጨምር ግዴታ እንትም ትጨምራለ። ሁሉም ነገር ይሰራ የነሱ ምርጫ ነውና በትዛዝ እንሰራላችኋለን። አልባሳይተም ማለት ነው። ያው እንደ ጥበቡ ነው። ለምሳሌ እስከ 20000 እስከ 50000 የሚወስድ ጥበብ አለ። ሽሮ ሜዳ አካባቢ የሃገር ባህል ልብስ ሲገበያዩ ያገኘናቸው ገዢዎች የተለያዩ አይነት ልብሶች ተዘጋጅተው ለሽያጭ ቢቀርቡም ዋጋቸው ግን ከፍተኛ ጭማሪ እንደሚታይበት ተናግረዋል። ያላገኘሁት ነገር የለም። እንደ እውነቱ የወንድም የሴትም የልጆችም ባህላዊ ነገሮች ሙሉ አሉ። ጥሩ ቃ ለሚፈልግ ያው ዋጋው ከፍ ቢልም ጥሩ ቃ አለ። እስከ 500 እስከ 600 አለ ይጻለች ሙሉ ኮምፕሌት ማለት ነው። አምና መጥቼ ነበር ለገዛ፣ ግን ያውን ዋጋ ሙሉ ትንሽ የሆነ ነገር ጨምሯል። ዋጋው ይሄ 1500 ነው የሚሉት፣ ከዚህ ከፍ የሚልም አለ አነስ የሚልም አለ። አሁን አንደኛው ልብስ ላይ ቢያንስ እስከ 500 እስከ 800 አካባቢ ጭማሪ አለው ከሌላ ጊዜው ማለት ነው። አሁን ትንሽ የጠየቃ ውድነት አለ እያሉ ነው ሰራተኞቹ፣ ግን ቢሆንም ብዙ የራቀ አይደለም። አምና መጥቼ በዚህ ጊዜ ገዝቻለሁኝ። ብዙ የራቀ ያም ሳብር የምናምን ያህል ለውጥ ነው ያየሁትኝ። ካለው የገበያ እንትን አንጻር ብዙ አይደለም ብዬ ነው። ዋጋቸው እንግዲህ አሁን 5 እየተባለ ነው፣ 500 ምናምን እየተባለ ነው። እኔ ደግሞ እየተከራከርኩ ነው። እሺ እየጨመረ ይመስላል። እነሱም እቃውን ጥሬ እቃውን የሚገዙት ትንሽ ወደድ ባለ ዋጋ ስለሆነ ብዙም አይከፋም። የሃገር ባህል አልባሳት ከሀገር ውስጥ ባለፈ በሌሎች ክፍላተ ዓለማትም ተፈላጊነታቸው እየጨመረ የመጣ ሲሆን አልባሳቱንም ከሀገር ውስጥ ገበያ አልፈው በስፋት ወደ ውጪ የመላክ እቅድ እንዳላቸው ነጋዴዎቹ ተናግረዋል።